በተኑን ስም እየሰጠው ስለሆነ የደረስኩበት ቦታ ድረስ በተኑን ስም እየሰጠው ስለሆነ እናንተ ዝም ብላችሁ ፎሎው አድርጉ። ኦኬ አሁን እዚህ ድረስ 6 ብያለሁ። ያልገባው ሰው ካለ መድገም ይችላል። ኦኬ ከዛ እዚህ ጋር መጥቼ ማይነስ አልኩት። ከዛ እዚህ ጋር መጥቼ 1 አልኩት። ሶሪ 1 ልበለው። there you go እዚህ ጋር 2 ነች። እዚህ ጋር 3 ነች። እዚህ ጋር 4 ነች። ምን ፕላስ ነች። there you go እዚህ ጋር x ፕላስ ማይነስ ፕላስ ዲቫይድ ባይ ማይነስ ነው የሚለው። there you go ኦኬ ከዛ እዚህ ጋር 0 ነው። እዚህ ጋር ማይነስ ነች መንዶት ነች። ከዛ እዚህ ጋር ኢኳል ነች። አሁን ይሄ ያልገባው ሰው ካለ መጠየቅ ይችላል። እዚህ ድረስ ግልጽ ነው። ይሄን ይመስላል ማለት ነው የሚያድሚት ፒፕል። ኦኬ ዲ ሲ ሃው ኢት ሉክ ላይክ አሁን ይሄንን የሚመስል ሰራን ማለት ነው አይደል? ስለዚህ ይሄን ሰራን። ከዚህ በኋላ ምንድነው ማሳያችሁ እነዚህን ነገሮች እንዴት ነው ከለራቸውን መቀየረው የሚለውን አሳይቻችሁ ክሊክ ስናደርግ እንዴት ነው ቫልዩን እየወሰደ እዚህ ጋር የሚጨምርልን የሚለውን ደግሞ እናያለን ማለት ነው። አንድ 10 ደቂቃ